እንደምን ቆያችሁኝ የኢዚ ሚክስ ቤተሰብ ሆናችሁ አዲስ ከሆናችሁ ለምለም እባላለሁ በድጋሚ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ ዛሬ ይዤላችሁ የመጣሁት ቀላል የሆነ በድልህ የሚሰራ የበግ ወጥ ነው እንደምትወዱት ተስፋ አደርጋለሁ እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁን ቆዩ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝን ግብአቶች አዘጋጅቻለሁ ቀይ ሽንኩርት ነጭ ሽንኩርትና ዝንጅብል የበግ ስጋ እና ድልህን ያዘጋጀሁት እንግዲህ አሁን ወደ አሰራሩ ስንሄድ እኔ የምጠቀመው የፕሬሸር ኩከር ነውና ሶቴ ሙድ ላይ ነው ያደረኩት ከዛ በመቀጠል ሽንኩርቱን ማብሰል ጀምራለሁ ያው ባለፈው ቪዲዮ ላይ ድልህ እንዴት አድርጌ እንደሰራሁት አሳይቻችኋለሁ እና እሱን ድልህ ነው እንዴት አድርጌ በወጥ መልኩ እንደምሰራው ይዤ ቀረብኩትኝ ዛሬ እና ይሄንን ይመስላል በቅቤ ነው የሰራሁት በተለያዩ ቅመሞች አድርጌ እና በጣም ቆንጆ የሚጣፍጥ ድልህ ነው ሄዳችሁ ያላያችሁ ሄዳችሁ ቪዲዮውን ማየት ትችላላችሁ ከዛ በመቀጠል ሽንኩርቱን እያቁላላሁኝ እያበሰልኩኝ ማለት ነው እዚህ ጋር ያዘጋጀሁትን የበግ ስጋ ከትፋለሁኝ ማለት ነው ያው አነሳ አድርጌ ለእናንተ ለማሳየት አነሳ አድርጌ ነው የምሰራው ከዛ እንደዚህ አድርጌ በደንብ ከከተፍኩት በኋላ ስጋውን በሎሚና በጨው በደንብ አድርጌ አጥቤ የፓስታ ማጥለያው ላይ አድርግና ያው ስጋው ውሃው ተንጠፋጥፎ እንዲያልቅ ማለት ነው እንደዛ አስቀምጠዋለሁ ያው እዚህ ጋር እንደምታዩት በደንብ ስጋው ራሱ ነጣ ብሏል ምክንያቱም በደንብ ስላጠብኩት ማለት ነው ያው ደግሞ እዚህ ጋር ሽንኩርቱም በደንብ እየበሰለን ያለው ከዛ ያው ዘይት አደርጋለሁኝ የምጠቀመው ዘይት ኤክስትራ ቨርጂን ኦሊቭ ኦይል የሚለው ነው እና በትንሹ ነው የምጠቀመው ብዙ አላበዛበትም ምክንያቱም ድልህ ያዘጋጀሁት በቅቤ ስለሆነ ለዛ ነው በመጠኑ ነው የምጠቀመው ያው እንደምታዩት ሽንኩርቱም ቆንጆ ሆኖ በስሏል ያው እዚህ ጋር ባለፈው ቅድም ያሳየኋችሁ ድልህ ነው አሁን እሱን ነው የምጨምረው ግን ያው ድልሁ ኦሬዲ በደንብ አድርጌ አብስዬው ስለነበረ ባለፈው ስሰራ ብዙ ማቁላላትን አይፈልግም ከፈለጋችሁ ስጋውን መጀመሪያ ጨምራችሁ ከዛም በኋላ ስጋውን በደንብ ካበሰላችሁት በኋላ ድልሁን መጨመር ትችላላችሁ እኔ ግን ይሄንን አሰራር የመረጥኩት ለምንድነው በፕሬሸር ኩከር ስለሆነ የምሰራ ሁሉን አንድ ላይ ጨምሬ ስለሆነ ምከድ ነው ለዛ ነው በኖርማሉም ብረት ድስት የምትሰሩ ከሆነ መጀመሪያ ሽንኩርቱና ስጋውን በደንብ ካበሰላችሁ በኋላ ድልሁን መጨመር ትችላላችሁ እንዳልኳችሁ ድልሁ ብዙ ማቁላላት አይፈልግም 15 ደቂቃ የሚያቃጥለው እስከማቃጠል እስከሚያቆም ድረስ የምታሹትን ነገር ነው የሚቀንስላችሁ ማለት ነው ስለዚህ አሁን ግን ያው ሁሉን ጨምሬ ስለሆነ የምዘጋው ፕሬሸር ኩከሩ ማለት ነው ለዛ ነው አሁን ቀድሜ ጨመርኩት ይኸውላችሁ ድልሁ እንዴት እንደሚያምር ቶማቶ ፔስት ነው እንጂ የሚመስለው ይሄ በርበሬ በጭራሽ አይመስልም አይደለ ከዛ ያነሰ ስለመሰለኝ ይኸውላችሁ አሁን ጨምሬበታለሁ ያው አሁን ድልህ ጨመርኩት ሁሉ ነገር ለማዋሃድ ነው ከዛ ደግሞ ነጭ ሽንኩርትና ዝንጅብል ተፈጭቶ ያስቀመጥኩት አለ እሱን ጨምራለሁ ያው ብዙ ሰዓት አይደለም ሁሉንም ወዲያው ነው የምጨምረው ሽንኩርቱ ከበሰለ በኋላ ሌላው ነገር ምንም ብዙ የሚያስቸግር ነገር አይኖርም ከዛ ያው ጨው ጨምራለሁ ከዛ ጨው ከጨመርኩኝ በኋላ ስጋውን ጨምራለሁ ማለት ነው እንደምታዩት እዚህ ጋር ቆንጆ ከለር አለው
ያው በአንድ ደቂቃ ያህል ነው አብሬ ሁሉን ነገር የደባለኩት። ግን ስታዩት በጣም ረጅም ጊዜ ወስዶ የተቆላላ ነው የሚመስለውና ያው እንዳልኳችሁ ጨው ጨምሬያለሁኝ። ከዛ በቃ የሚያስፈልጉኝን ነገሮች ሁሉ ከጨማመርኩኝ በኋላ ስጋውን መጨመር ጀምራለሁኝ። ያው ስጋውም እዚህ ጋር ጠፈፍ ብሏል እና በደንብ አድርጌ ነው ያጠብኩትኝ። ያው ይሄንንም ደግሞ ለአንድ ደቂቃ ያህል አብሬ ከቅመሞቹ ጋር ማለት ከድልሁ ጋር ከነጭ ሽንኩርቱ ጋር ከሁሉም ጋር በደንብ አድርጌ ካዋሃድኩት በኋላ እዚህ ጋር የፈላ ውሃ አዘጋጅቻለሁ። ያ ማለት ደግሞ ለሻይ ብዬ ያፈላሁት ነው እና ቅመም ስላለው ቆንጆ ጣዕም ነው የሚያመጣው። ምንም አይጎዳም፣ ይጠቅማል እንጂ ያው ይሄን ያህል ውሃ ጨምሬበታለሁ። የፈላ ውሃ ነው፣ በቅመም የፈላ ውሃ ማለት ነው። እና ከዚሁ በላይ ብዙ ውሃ አልጨምርበትም። ስጋው ራሱ ሲበስል ብዙ ውሃ ሊፈጥር ስለሚችል እና አሁን ተዘግቼው ሁሉን ነገር ሲዋሃድ መልኩ ራሱ ቆንጆ ነው የሚሆነው። እና እዛ ላይ የሚት ወይም ደግሞ ስቲው የሚላለ እሱ ላይ አድርጌ ለ15 ደቂቃ ከድነዋለሁ። አሁን እዚህ ጋር እንደምታዩት ደግሞ ከ15 ደቂቃ በኋላ ይኸውላችሁ ከለሩ እንዴት እንደሚያምር ቆንጆ ሆኖ በስሎ ወጥቷል። በመጨረሻ አንድ የሻይ ማንኪያ የሚሆን የኢትዮጵያ ቅቤ ለሽታ ማለት ነው። ያው ድልሁን ስሰራ ቅቤ አድርጌበታለሁ፣ መጠነኛ ቅቤ ብዙም ባይሆን ግን አሁን ብዙ ስለተንተከተከ ትንሽ ለሽታ ጨምራለሁ። እንደምታዩት ደግሞ ቅባቱ የበዛ ቅባት አይደለም፣ አነስ ያለ ነው። ምንም አይጎዳም ትንሽ ብጨምርበት ማለት ነው። እና ከፈለጋችሁ እዚህ ላይ በመስተጨረሻ ቁንደ በርበሬ ቁንደ በርበሬ ያልኩኝ መከለሻ ወይም ደግሞ ኮረሪማ መጨመር ትችላላችሁ። እኔ ግን ድልሁን ስሰራ ብዙ አይነት ቅመም ስለጨመርኩኝ ምንም አይነት ነገር አልተጠቀምኩም። እና አሁን ይሄንን ለመስራት 20 ደቂቃም እንኳን አልፈጀብኝም። 15 ደቂቃ ዘግቼዋለሁ። 15 ደቂቃ የሚሆን ሽንኩርቶቹን ለማቁላላት እንጂ ብዙ እና በዚህ ባልሰራው ኑሮ ያው በድልሁ ባልሰራው ኑሮ ለረጅም ጊዜ ነው የሚፈጅብንና ጊዜያችንን ይቆጥብልናል። ድልህ በመስራት ላይፋችንን ትንሽ ቀለል ያደርገዋልና ድልህ ሰርቶ አስቀምጦ ከማቁላላት መዳን ሳይሻል አይቀርምና ያው እንደምታዩት መልኩም ሁሉ ነገሩም ያምራል። እና አሁን እንግዲህ ለመብላት ተዘጋጅቻለሁ። እና እንግዲህ ለዛሬ ይዤላችሁ የመጣው ስራ ይሄንን ይመስላል። ስለ ጊዜያችሁ በጣም አመሰግናለሁ። በሌላ ስራ እስከምንገናኝ መልካም ጊዜ